ሰላም የተከበራችሁ የቻናሌ ተከታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር የተመሰገነው በጣም ደህና ነኝ። ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። እሱም በባትሪያችን ፐርሰንት ልክ እንዴት አድርገን አፕሊኬሽኖችን መቆለፍ እንደምንችል ነው። መጀመሪያ ግን ለቻናሌ አዲስ ከሆኑ ሰብስክራይብ ማድረግዎን እንዳይረሱ። ሰብስክራይብ ካደረጉ በኋላ የደወል ምልክት መጫን እንዳይረሱ። እሺ ወደ አመጣሁላችሁ ነገር እንሂድ። መጀመሪያ ይህን ስራ ለመስራት አንድ አፕሊኬሽን ያስፈልገናል። እሱም ፕሌይ ስቶር ላይ እንገባና ዳውንሎድ እናደርገዋለን። አልትራ ሎክ ይባላል። አልትራ ሎክ ብለን ሰርች ካደረግን በኋላ ብትመጣለን አፕሊኬሽን አለች። እቺኛው አፕሊኬሽን ኢንስታል እናደርጋታለን። ኢንስታል ካደረግን በኋላ እንከፍተዋለን። ከዛ ለመጀመሪያ ጊዜ አንድ ፓስወርድ ይጠይቀናል። የፈለግነው ፓስወርድ እንሰጣለን። 1 2 3 4 እንበለው ለምሳሌ። ከዛ ኔክስት እንጫናለን ድጋሚ 1 2 3 4 እና መቆለፍ የምንፈልገው አፕሊኬሽን ጋር እንሄድና ሰርች እናደርጋለን። ለምሳሌኛ ዋትስአፕን እንቆልፍ። ያው ዋትስአፕን ቆልፈናል። ዋትስአፕ ጋር ሄደን ቼክ እናድርገው። መጀመሪያ ላይ የሰጠነው ፓስወርድ እናስገባለን 1 2 3 4 ያው ከፍቶልናል። አሁን በባትሪ ፐርሰንት እንዲቆለፍ ከፈለግን አልትራ ሎክ ጋር ድጋሚ እንሄድና 1 2 3 4 የቀደመውን ፓስወርድ ካስገባን በኋላ 3 ሰረዝ ምልክቷ አለች። 3 ሰረዝ ምልክቷን እንጫንና ሴቲንግ እንነካለን። ሴቲንግ የሚለውን ከተጫን በኋላ ሎክ ታይፕ የምትለዋን እቺን እንጫናለን። ከዛ ወደ ታች እንወርድና ያው ባትሪ ኤንድ ባትሪ ፒን የምትላለች እቺን እሷን እንጫናለን። ከዛውን ሎክ አድርጎታል ማለት ነው። በባትሪያችን ፐርሰንት ልክ ቼክ እናድርገው። ዋትስአፕ ጋር ሄደን ዋትስአፕ ይመጣል። ያው እንደምታዩት 20% ነው። 20 እንላለን። ያው ከፍቶታል። የባትሪያችን ፐርሰንት አሁን ለምሳሌ ወደ 19 ሲወርድ 19 ስንለው ነው የሚከፍተው እንጂ 20 ብንለው አይከፍትም ማለት ነው። የባትሪያችን ፐርሰንት በጨመረን በቀነሰ ቁጥር ፓስወርዱ ይለዋወጣል ማለት ነው። አንድ አይነት ተመሳሳይ ፓስወርድ አይሆንም። የዚህ አፕሊኬሽን ደግሞ ሌላም ጥቅም አለው። ከፈለገን በብዙ አይነት መቆለፊያ መንገዶች አሉት። ለምሳሌ በአንዱ ላሳያችሁ። ያው 20 ነው ፓስወርዱ። የቅድማውን 1 2 3 4 ብንለው አይከፍትም። ይሄው 20 ይሄው ከፍቶታል። ሴቲንግ ጋር እንገባና 3 ሰረዟን ነክተን ሴቲንግ ጋር እንገባለን። ከዛ ድጋሚ ሎክ ታይፕ የምትለዋን እንነካለን። ይሄው ለምሳሌ አሁን ባትሪ ኤንድ ሚኒት በምትለዋን ቆልፍ ባትሪና ደቂቃው የሰዓት ደቂቃው በሱ መቆለፍ እንችላለን። ይሄው ባትሪ ኤንድ ሚኒት። ከዛ ዋትስአፕ ጋር ሄደን ድጋሚ ቼክ እናድርገው። 20% ነው። ሚኒቱ ደግሞ እንደምታዩት 36 ላይ ነው ያለው። 36 ይሄው ከፍቶታል። ይሄ አፕሊኬሽን ገናም ሌላ ጥቅም አለው። ሶስተኛ ጥቅም አለው። ያው 37 ነው። አያችሁ ደቂቃው ጨምሯል። 37 ከፍቶታል። ያው ፎቶዎችን ቪዲዮዎችንም ሎክ ማድረግ እንችላለን። ያው አለው እንለውና የፈለግነውን አድ ብለን እዚህ ጋር ፎቶዎችንም ቪዲዮዎችንም ሎክ ማድረግ እንችላለን እዚህ አፕሊኬሽን ላይ። ይሄው እንደምታዩት በአንድ አፕሊኬሽን 3 ጥቅም አግኝተናል። አፕሊኬሽን ሎክ ማድረግ እንችላለን። ፎቶዎችን ቪዲዮዎችንም ሎክ ማድረግ እንችላለን። እሺ ጓደኞቼ ለዛሬ ያስኩላችሁ ነገር ይሄ ነው። በቀጣይ እስከምንገናኝ ቸር ያቆየን። ታዲያ ቻናሉን ሰብስክራይብ እና ላይክ ማድረግዎን እንዳይረሱ። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። አመሰግናለሁ።